ሰላም በዛሬው የፊልም ዳሳችን ለናስመለከታችሁ ወድርነው ማኒፌስት የተሰኘ ፊልም ነው። ቪዲዮውም እንደሚመቻችሁ ስለማልጠራጠር ላይክ እና ሰብስክራይብ በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ደስቶን ፋሚሊ የተባሉት ቤተሰቦች የጃማይካን ኤርፖርት ውስጥ ሆነው ወደ አገራቸው ኒውዮርክ የሚሄዱን በረራ እየተጠባበቁ ይገኛሉ። አየር መንገዱም በቡኪንግ መጨናነቅ ምክንያት አንዳንድ ተሳፋሪዎች ወደ በረራ ቁጥር 828 መዛወር እንዳለባቸው ይገልጻሉ። የፖሊስ መርማሪ የሆነችው ሚኪላ ወንድሟ ቢንና ታማሚ የሆነው ልጁ ካል የ828ን በረራ ለመውሰድ ሲወስኑ ቀሮቹ ቤተሰቦች በጊዜ ለመጓዝ ይዘጋጃሉ። በቀጣዩ ትዕይንት ሶስቱ በ828ቱ በረራ ላይ ገብተው አሁን አውሮፕላናቸው ለማረፍ ተዘጋጅቷል። ድንገት ግን ማዕበል ይነሳና አውሮፕላኑ በከባድ መንቀጥቀጥ ይጀምራል። መብራቶቹም ሲጠፉ የአደጋ ጊዜ መብራቶቹን ሆስተሶቹ አብሩታል። ሁሉም ሰው ይደናገጣል። ከትንሽ ደቂቃዎች በኋላ ግን ሁሉም ነገር ወደ ሰላም ይመለሳል። ወደ ኒውዮርክ ኤርፖርት መንገዳቸውን እየሄዱ ነው። ነገር ግን ፓይለቱ ወደ ሌላ ማረፊያ እንዲሄድ ትዕዛዝ ይሰጠዋል። ምድር ላይ ሆኖ መልእክት የሚያስተላልፈው ኦፕሬተር 828 የሚለውን የአውሮፕላኑን ስም ሲሰማ የደነገጠ ይመስላል። እንዳረፉ ወታደሮችና የጤና ባለሙያዎች እንደሚጠብቋቸው ለፓይለቱ ይነገረዋል። ግራ በመጋባትም አውሮፕላኑን ያሳርፈዋል። የኤንኤስኤ ዋና ኃላፊ ቫንስ የጉዳዩ ዋና መርማሪ ተደርጓል። ግራ ለተጋቡት ተሳፋሪዎች ከጃማይካ ኤርፖርት ኤፕሪል 7 2013 ዓመተ ምህረት ላይ እንደተነሱና አሁን ያሉበት ጊዜ ግን ኖቬምበር 4 2018 ዓመተ ምህረት እንደሆነ ይነግራቸዋል። አውሮፕላኑ ላይ የነበሩት ተሳፋሪዎች በሙሉ ላለፉት 5 ዓመታት እንደጠፉና እንደሞቱ ተደምድሞ እንደነበር ይነገራቸዋል። በቀጣይ መጀመሪያ ኤርፖርት ውስጥ ወደ ነበሩበት ቀን ትዕይንቱ ይወስደናል። ልጅ የሆነችው ሚኬላ ኒውዮርክ ውስጥ ያለ ፖሊስ ጣቢያ ውስጥ መርማሪ ናት። ቤተሰቧ ከፈገግታቸው ጀርባ ሐዘናቸው ይታያል። ወንድሟ ቤንና ባለቤቱ ግሬስ ለ15 ዓመታት በጋብቻ ኖረዋል። ካልና ኦሊቭ የተባሉ መንታ ልጆች አሏቸው። ካል ሉኪኒያ ከተባለ በሽታ ጋር ሲወለድ ለመኖር 6 ወራት ብቻ እንደሚቀረው ተነግሯቸዋል። ቤንና ግሬስ ልጃቸውን የማዳኛ ዘዴ ቢፈልጉም ተስፋቸው ግን በየጊዜው እየቀነሰ ይሄዳል። በቀጣይ ደግሞ የሚኬላ እናትን እንመለከታለን። እሷም ለሚኬላ የህይወቷን ሁለተኛ ምዕራፍ እንድትገባና እንድታገባ እየመከረቻት ነው። ሚኬላ በቅርቡ የታገቢኛለች ጥያቄ በፍቅረኛዋ ጄሬድ ተጠይቃለች። መልስ ለመስጠት ግን ጊዜ እንደምትፈልግ ነግረዋለች። ምክንያቱም በቅርብ በተፈጠረ ችግር ምክንያት ገና እያገገመች ነበር። ወደ አሁኑ ጊዜ ስንመለስ ተሳፋሪዎቹ እየተቀለደባቸው እንደሆነ ያስባሉ። ቫንስ ግን እየቀለደ እንዳልሆነ ይመለከታሉ። የበለጠ በማጣራት ተሳፋሪዎቹ እንኳን የአምስት ዓመት የአንድ ቀንም ያክል እድገት አላሳዩ። የኤንኤስኤ መርማሪዎች ከተሳፋሪዎቹ መልስ ቢጠብቁም ተሳፋሪዎቹም እንደ ሁሉም ሰዎች ግራ ተጋብተዋል። ለዛሬው ምሽት ካምፕ ውስጥ ይደረጉና አንድ በአንድ ይጠየቃሉ። የሁሉም መልስ ግን ተመሳሳይ ነበር። ምን እንደተፈጠረ ምንም ነገር አያውቁም። ከ36 ሰዓታት በኋላ ዜናው ዓለም ላይ ይሰራጫል። የተሳፋሪዎቹ ቤተሰቦቻቸውን ለማግኘት በፍጥነት ይመጣሉ። ቤተሰቦቻቸው ከአምስት ዓመት በፊት እንደሞቱ ነበር የሚያውቁት። ለተሳፋሪዎቹም ለቤተሰቦቹም ግራ የሚያጋባ ነበር። ቤን ከሴት ልጁ ጋር ይገናኛል። አሁን ግን ወደ ታዳጊ አድጋለች። ካል መንትየው የቁመቱን 2 እጥፍ በመሆኑ አገርሞታል። ግሬስ በሌላ በኩል ስላገኘቻቸው ደስ ብሏታል። ቤንና ሚኬላ ግን እናታቸው ከ2 ዓመት በፊት መሞቷ ይነገራቸዋል። በድንገት ስለተነገራቸው መቋቋም አልቻሉ። በዚህም ወደ ቤት ሄደው መጀመሪያ ለማረፍ ይወስናሉ። የቀረው የዓለም ሕዝብ ሲገረም ቤተሰቦቹ ወደ ተቀየረው ቤታቸው ያርፋሉ። በሌላ በኩል ሳይንቲስቶች አውሮፕላኑን ቢመረምሩትም ምንም ነገር ሊያገኙ አልቻሉ። ሚኬላ እጮኛዋ ጄሬድ ሊቀበላት ወደ ኤርፖርት ባለመምጣቱ ተጨንቃለች። ወደ ስራ ቦታው ልታገኘው ትሄድና በዋና መርማሪው ሰላምታ ይሰጣታል። ወደ ስራም እንኳን ደህና መጣሽ ብሎ ይቀበላታል። ለአምስት ዓመት ያክል ብትጠፋም ሁሉም በድጋሚ ስላዩዋት ደስ ብሏቸዋል። ከ828ቱ በረራ ዜና ሌላ ከቤታቸው ስለታገቱት 2 ታዳጊ ሴቶች ዜና ላይ መነጋገሪያ ሆኗል። ጄሬድ ጉዳዩ ላይ ዋና መርማሪ ተደርጎ በጣም ቢዚ ሆኗል። ሚኬላ ካገኘችው በኋላ ሊያገኛት ያልመጣበት ምክንያት እንዳልሆነ ትረዳለች። በሚያሳዝን ሁኔታ የልብ ጓደኛዋን ሎርደስን ከዓመት በፊት አግብቷታል። ሚኬላ በጣም ትደነግጣለች። ምክንያቱም ታገቢኛለች ብሎ የጠየቃት ለእሷ ከ2 ቀን በፊት ነበር። ቤን ወደ ቤት እንደተመለሰ ያደረገው የመጀመሪያው ነገር ካልን ወደ ዶክተር መውሰድ ነበር። ላለፉት ዓመታት ሉኪኒያ የተባለውን በሽታ የሚያድን መድኃኒት ተገኝቷል። ማለትም ከ6 ወር በላይ መኖር ይችላል። ጥንዶቹ ማመን እስኪያቅታቸው ድረስ ደስ ብሏቸዋል። በተመሳሳይ ሰዓት ሚኬላ ወደ ቤቷ በባስ እየተመለሰች ነው። ድንገት ግን በጆሮዋ ሹፌሩ ፍጥነቱ እንዲቀንስ የሚያዝ ድምፅ ትሰማለች። ድምፁ ጠንከር ማለት ሲጀምር ሚኬላ ሹፌሩ ላይ ትጮህበትና አንድ ሕፃንን ከመገጨት ታተርፈዋለች። በቀጣይ የሕክምና ተመራማሪ የሆነችውን ሳቪንን እንተዋወቃለን። እሷም የ828ቱ በረራ ላይ ነበረች። ከአምስት ዓመት በኋላም ወደ ስራዋ እየተመለሰች ትገኛለች። ከመጥፋቷ በፊት ያስረከበችው ሪሰርች ላለፉት 2 ዓመት ሙከራ ላይ ነበር።
ካንሰርንም ማዳን ችሏል። የሥራ ባልደረቦቿ የእንኳን ደህና መጣሽ ድግስ ያዘጋጁላትና ይቀበሏታል። በቀጣዩ ቀን ሚኬላ ስፖርት እየሰራች እንዳለ ሁለት ውሾች አጥሩ ጋር ቆሞ ሲጮህባት ትመለከታለች። ለሁለተኛ ጊዜም በጆሮዋ ድምፅ መስማት ትጀምራለች። በዚህኛው ውሾቹ እንድትፈታቸው ነበር የታዘዘችው። ትንሽ ካሰበችበት በኋላ ግን ስፖርቷን ትቀጥላለች። ሰዓታት አለፉ፣ ድምጾቹ ግን ምንም ሊሄዱላት አልቻሉ። ሌሊት ላይ ሚኬላ በድጋሚ ወደ ውሾቹ ትሄድና ድንገት ግን ቤንም ጭምር ይመጣል። እሱም በተመሳሳይ ድምጾቹ አዘውት ነበር የመጣው። አጥሩንም ይሰብሩትና ውሾቹን ያስመልጧቸዋል። ለማንም ግን ስለ ድምጾቹ ላለመናገር ይወስናሉ። በቀጣዩ ቀን ፖሊሶች ስለ ሁኔታው የካሜራ ቅጂ ደርሳቸዋል። ጄሬድ ሚኬላ ችግር ውስጥ እንዳትገባ ብሎ ነገሩን እንዳላየ ይሆናል። በቀጣይም ውሾቹን ለምን እንደለቀቀች ይጠይቃታል። ነገር ግን እሷ ራሱ ለዚህ ጥያቄ መልስ የላትም። ውሾቹን ያገኟቸውና ለባለቤቶቹ ይቅርታ ለመጠየቅ ይሄዳሉ። በተመሳሳይ ቤን ከልጁ ኦሊቭ ጋር ኳስ ወደምትጫወትበት ሜዳ በመሄድ በማበረታታት አብሯት ለመሆን ይሞክራል። ቀስ በቀስ ለማድረግ ግን ይወስናሉ። ምክንያቱም ቤንና ካርል ከጠፉ በኋላ ኦሊቭ በቴራፒ ለብዙ ዓመት መታከም ነበረባት። ሚኬላ ወደ ውሾቹ በተቃረበች ቁጥር በድጋሚ ድምጾቹን መስማት ትጀምራለች። በድጋሚ እንድትከፍተውም እያዘዛት ነበር። ጄሬድ ከውሻው ባለቤት ጋር ስለ ጉዳዩ ለማስረዳት ይሞክራል። ሚኬላ ግን በድምጾቹ ምክንያት ትኩረት መስጠት አልቻለችም። ድንገት አንደኛውን መጋዘን ስትከፍተው ውስጡ ከተወሰኑ ቀናት በፊት የታገቱትን ሕፃናት ታገኛቸዋለች። ድምጾቹ ልጆቹን እንጂ ውሾቹን እንድትፈታ አልነበርም ያዘዛት። ጄሬድ በጣም ይደነግጥ። ስለ ጉዳዩ የማጣሪያ ሰዓት ግን አልነበረውም፣ ምክንያቱም አጋቹን ማሰር አለበት። የፖሊስ ተቋሙ ሚኬላ ስራዋን ለመጀመር ዝግጁ መሆኗን ያምናሉ፣ ምክንያቱም ከመጣች ብዙም ሳትቆይ ነበር ጉዳዩን የፈታችው። ወደ ስራ እንድትመለስ ይፈቅዱላታል፣ ነገር ግን ለትንሽ ቀናት የቢሮ ስራ ብቻ እንድትሰራ ይነግራታል። በሌላ በኩል ቤንና ቤተሰቦቹ ጨዋታ እየተጫወቱ ይገኛሉ። ግሬስ ከፍቅረኛዋ እንደናፈቀችው የሚገልጽ መልእክት ይደርሳታል። ቤን ከተሰወረ በኋላ ሌላ አዲስ ግንኙነት መስርታ ነበር። ልትነግረው ብላ ግን ድፍረቱን አላገኘችም። በተመሳሳይ ሰዓት በረራው ላይ የነበሩ ተሳፋሪዎች በሙሉ ራሳቸውን ማመም ይጀምርና የሆነ ነገር ወደ አየር መንገዱ እንዲሄዱ ይሰማቸዋል። እንደደረሱም እርስ በርስ ሲተያዩ ይደነግጣሉ። ሁሉም በተመሳሳይ ተጠርተው ነበር። ድንገት አውሮፕላኑ ምንም ሳይነካው በራሱ ይፈነዳና ድምጥማጡ ይጠፋል። የኤንኤስኤ መርማሪዎች ሁሉም ተሳፋሪዎች ቦታው ላይ እንደነበሩ ሲመለከቱ ለጥያቄ ወስዷቸዋል። ሁሉም ግን ተመሳሳይ መልስ ነበራቸው። ሁሉም ወደ ኤርፖርት መሄድ እንደተሰማቸው ይናገራሉ። ከአስር የምርመራ ሰዓታት በኋላ ወደ ቤታቸው እንዲሄዱ ይፈቀድላቸው። ዋናዎቹ ግን የደበቁት ነገር ካለ ለመያዝ በቅርብ ይከታተሏቸዋል። በቀጣዩ ቀን ቁርስ ላይ ጄሬድ የተለመደ ክላሲካል አይምሮ ውስጥ ይሰማል። ክላሲካሉ ግን ከሱ ሌላ ማንም ስላልሰማው ግራ ገብቶታል። በቀጣዩ ቀን እሱና ግሬስ ካልን ለኪሞ ምርመራ ይወስዱታል። ሳቪንንም ይተዋወቋታል። ሳቪም የ828ቱ በረራ ላይ እንደነበረች ትነግራቸዋለች። በሌላ በኩል ሚኬላ ወደ ስራ ስትሄድ ሎርደስን ታገኛታለች። በጣም የልብ ጓደኛሞች ነበሩ። አሁን ግን ሚኬላ ልታዋራት ፈቃደኛ አይደለችም። ቤን አስፓልት እየተሻገረ እንዳለ ተመሳሳይ ክላሲካሉን በድጋሚ ይሰማል። በአሁንም ሊከተለው ይወስናል። የጎዳና ዘፋኝ የሆነው ራድን ይተዋወቃል። ራድ በተመሳሳይ ከነሱ በረራ ጋር አብሯቸው ነበር የተጓዘው። ወደ በረራ ከመሄዱ በፊት ግን የ13 ዓመት ልጁን ጎረቤት አስቀምጦት ነበር የሄደው። አሁን ግን ልጁ አዲዮ እስር ቤት ይገኛል። ማንም ሰው ግን እንዲጠይቁ አልፈቀደለትም። ጄሬድም ክላሲካሉን የሰማው ራድን እንዲያግዘው ስለታዘዘ ነበር። ከእስር ቤቱ ኃላፊዎች ጋር ያለውን ትውውቅ በመጠቀም ራድና ልጁን ለማገናኘት ቻለ። አዲዮ የታሰረበት ምክንያት ከሚሰራበት የወርቅ ቤት በመስረቁ ነበር። አዲዮ ግን እሱ እንዳልሰረቀ ይናገራል። አዲዮ እየዋሸ ሊሆን ይችላል። የሆነ ነገር ግን ለቤን እውነቱን እየተናገረ እንደሆነ ይሰማዋል። ቤት ሲመለስ ቤን ለሚኬላ ስለ ድምጾቹ ለግሬስ እንዳትነግራት ያስማማታል። ምክንያቱም ከአምስት ዓመት በፊት ከነበረው ጸባዩ ጋር እንደተለወጠ እንዲሰማት አይፈልግም። በቀጣዩ ቀን ግሬስ ከፍቅረኛ ይደወልላትና እውነታውን ለቤን እንድትነግረው ይጨቀጭቃታል። ስለ ነገሩ እያስረዳችው እንዳለ ሚኬላ ትሰማቸውና ለቤን እንደማትናገር ቃል ትገባላት። ግሬስን ግን አሁን ምን ልታደርግ እንደሆነ ትጠይቃታለች። በኋላ ሚኬላ የአዲዮን ኬዝ በደንብ ትመረመርና ምንም አይነት የዝርፊያ ሙከራ እንዳልተደረገና ስራውን ለማግኘት ሐሰተኛ መታወቂያ እንደተጠቀመ ትደርስበታለች። ራድ ለመጨረሻ ጊዜ ሊያናግረው ይሄዳል። አዲዮ ግን አሁንም እሱ እንዳልሆነ ይናገራል። ሐሰተኛ መታወቂያ ስራውን ለማግኘት ሲል ተጠቅሟል። ነገር ግን ለመቀጠር ብዙ የለፋበትን ሱቅ መቼም እንደማይሰርቅ ይናገራል። ማታ ላይ ግሬስ የካል የድሮ መጫወቻዎች ስላልነበሩ አዲስ መጫወቻ ትገዛለታለች። ነገር ግን የበፊት መጫወቻዎቹን በጣም ይፈልጋቸው ነበር። ግሬስ ሳታውቅ ግን ኦሊቭ ወደ አንድ መጋዘን ወስደው ነበር። እሷና ቤን መጫወቻዎቹን ለማምጣት ይሄዳሉ። እንደደረሱም ቦታው የግሬስ ፍቅረኛ ንብረት መሆኑን ቦብ ይደርስበታል። ኦሊቭም ታቅፎና ይቅርታ ትጠይቀዋለች። እቃዎቹን ከመውሰዳቸው በፊት ቤን በድጋሚ ክላሲካሉን ይሰማዋል።
በዚህኛው ጊዜ ግን ጥርት ብሎ ነበር የተሰማው። መጋዘኑን ሲከፍቶም ክላሲካሉ የወርቅ ቤቱ ባለቤት የልጁ ስልክ ጥሪ እንደሆነ ይመለከታል። ወርቆቹን በመስረቅ አዲዮ ላይ ያሳበበው እሱ ነበር። ቤን በፍጥነት ፖሊሶቹን በመጥራት ያሳስረዋል። በስተመጨረሻም አዲዮ ነፃ ይለቀቅና ከአባቱ ጋር ይተቃቀፋሉ። ሚኬላ የፌስቡክ ፔጇን እየተመለከተች እንዳለ ላለፉት ዓመታት ከሎረንስ የተላከላትን መልእክት ታገኛለች። በፊት የነበራቸውንም ጓደኝነት ያስታውሳት። ወደ ሎረንስ ቤትም ትሄድና ይታረቃሉ። በሌላ በኩል ቤን ስለ ግሬስ ፍቅረኛ እንደሚያውቅ ይነግራታል። ባሏንና ልጇን በማጣቷ ከህመሟ ለመውጣት ፍቅረኛ ስለያዘች እንደሚረዳት ይነግራታል። ግሬስ የሚረዳት ባል ስላላት በጣም ደስ ይላታል። ከዚህ በመቀጠል ፊልሙ ኬሊንን ያስተዋውቀናል። እሷም የ828ቱ ተሳፋሪ ስትሆን ሚዲያ ላይ ስለተፈጠረው ነገር በጣም ታወራ ነበር። የተለያዩ ኢንተርቪዎችን በማድረግ መንግስት የሆነ ነገር እየደበቀን ነው ብላ በማለትም ትወቅሳቸዋለች። ማታ ላይ ዜናውን እያየች እንዳለ የሆነ ሰው ተኩሶ ይገላታል። በጥቂት ሰዓታቶችም ቤቷ በፖሊሶች ይሞላል። ቤንም ስለ ዜናው ቲቪ ላይ ይሰማና የእሷ ሞት ተሳፋሪ በመሆኗ የሚያያይዝ ነገር ሊኖሩ ስለሚችል ቤተሰቦቹን እንዲጠነቀቁ ይነግራቸዋል። ከሳቪም ይደወልለትና ከአውሮፕላኑ በፊት ያልነበረ ፕሮቲን የካል ሰውነት ውስጥ ማግኘቷን ትነግረዋለች። ምን እንደሆነ ከማጣራቷ በፊት ግን ለማንም ሰው ላለመናገር ሚስጥር አድርገው ለመያዝ ይወስናሉ። ከስልክ ጥሪው በኋላ ሚኬላና ቤን ስለ ግድያው ለማጣራት ወደ ቦታው ይሄዳሉ። ቫንስ ግን እንደማይቻል ይነግራቸውና ያስወጣቸዋል። ምክንያቱም የ828ቱ አውሮፕላን ኬስ የሀገር አቀፍ መርማሪዎች ብቻ ነበር የሚመረምሩት። ውጪም የኬሊን ባለቤት ታይለርን ያገኙታል። ባለቤቱ ትላንት ስልክ እንደተደወለላት ይነግራቸዋል። ተጨማሪ ጥያቄዎች ከመጠየቃቸው በፊት ግን ጥሏቸው ይሄዳል። ሚኬላም ኦን ዩር ትሩዝ የሚለውን ቃላቶች ጭንቅላቷ ውስጥ እየተሰማት ነበር። ወደ አማርኛ ስንተረጉመውም የእውነቱ ባለቤት ሁኝ የሚል ነበር። ኬሊም ኢንተርቪዋ ላይ በተመሳሳይ ቃል ስታወራ ትሰማታለች። የኬሊን ገዳይ እንድታገኝ ታዛ እንደሆነም ይሰማታል። በኋላም ከቤን ጋር ሆና ታይለርን ለማዋራት ይሄዳሉ። ለቀብሩ እየተዘጋጀ ሲሆን ኬሊ የተገደለችው በሰጠችው ኢንተርቪው ምክንያት እንደሆነ ይገምታል። የቤት ሰራተኛዋም በተመሳሳይ እንደሱ ታስባለች። እንግዳዎች መምጣት ሲጀምሩ ግን እነ ቤን መውጣት ይጀምራሉ። ነገር ግን የቀብር ስነ ስርዓቱ ሚኬላን የጓደኛዋ ኢቪን ሞት ያስታውሳታል። በ828 አውሮፕላን ከመሄዷ ጥቂት ጊዜ በፊት ከኢቪ ጋር ሆኖ የመኪና አደጋ አጋጥሟቸው ነበር። ኢቪ ግን በአደጋው ትሞታለች። መኪናውን እየነዳች የነበረችው ሚኬላ በመሆኗ ራሷን ይቅርታ ልታደርግለት አልቻለችም። እውነታውን ለመናገርም ወደ ኢቪ እናት ትሄዳለች። ለመጨረሻ ጊዜ ሚኬላ የመጣች ጊዜ ግን እናቷ አባራት ነበር። አሁን ግን እናትየው እንድትገባ ትፈቅድላታለች። ሚኬላ በቀጣይ እናትየው የመርሳት በሽታ አጋጥሟት እንደሆነ ትሰማለች። በዚህም እስካሁን ድረስ ልጇ በህይወት እንዳለች ታስባለች። አባቷ ግን አሁንም ለኢቪ ሞት ተወቃሽ አድርጋታል። በቀጣይ ሚኬላ ወደ ስራ ትሄድና ጄሬድን ታገኘዋለች። ስለ ኬሊ በደንብ አጣርቶ እሷና ባለቤቷ የገበያ አዳራሽ እንዳላቸው ይደርስበታል። ሚኬላም ጽዳት ሰራተኛዋ በተመሳሳይ ስለ ገበያ አዳራሽ ስታወራ ሰምታት ነበር። ይህም ቦታ ስለሚፈልጉት ሚስጥር መልስ ሊሰጣቸው ይችላል። ሁለተኛውን ክፍል በቀጣይ ይዘንላችሁ እንመጣለን። እስከዛው ድረስ